ሰላም እንዴት ናችሁ? የዚህ ዩቲዩብ ቻናል ተከታታዮች ሁላችሁም በያላችሁበት ሰላማችሁ ይብዛ። በመጀመሪያ ራሴን ላስተዋውቃችሁ፣ ዳጊ ዘንዘልማ እባላለሁ። የባህር ዳር ዩኒቨርሲቲ የሶስተኛ ዓመት ተማሪ ነኝ። እንግዲህ በዛሬው ፕሮግራም ወደ እናንተ ላድርሰው የፈለግኩትኝ አንድ መረጃ አለ። እሱ ምንድን ነው? እንግዲህ በግቢ ቆይታችሁ ውስጥ እንዴት ስኬታማ መሆን እንደምትችሉት በተለይ በአሁኑ የትምህርት ካሪክለም ፍሬሽማን የሚባል ካሪክለም አለ። በሱ ፍሬሽማን ስትወስዱ እንዴት ስኬታማ መሆን እንደምትችሉ አንዳንድ ነገሮችን እነግራቸዋለሁ። እነሱ በማስረጃ የተደገፉ ናቸው፣ በብዙ ኤክስፒሪየንስ የተደገፉ ናቸው። ምክንያቱም እንግዲህ እኛ የ2012 ባቾች ነን። ለመጀመሪያ ጊዜ ነው እንግዲህ ፍሬሽማንን የወሰድ ነው። ከዚህ አንጻር ብዙ መረጃዎች እና ኤክስፔሪንሶች አሉን ብዬ አስባለሁ። ስለዚህ ከነዚ አንጻር በተለይ ስፔሲፊካሊ ባህር ዳር ዩኒቨርሲቲ እንዴት ነው የትምህርት ስርዓቱ፣ የጥያቄ አወጣጠው፣ ሳብጀክቶች ላይ አናላይሲስ እንሰራለን፣ ሌላ ሌላም መረጃዎችን እንለዋወጣለን። ስለዚህ ከተመቻችሁ ሰብስክራይብ ማድረግ አትርሱ ቻናሉን። ያው ካልተመቻችሁ ደግሞ ኮመንት ላይ ያልተመቻችሁን ነገር ጻፉ፣ እናስተካክላለን። ለወደፊት እንዲሰራላችሁ የምትፈልጉትን ፕሮግራም ኮመንት ላይ ጻፉልኝ። ለአንድ ኮመንትም ቢሆን አንድ ቪዲዮ ሰራለሁ፣ ችግር የለም። ብቻ እናንተን ለማገዝ እኔ ዝግጁ ነኝ። እናንተም ሰብስክራይብ፣ ኮመንት፣ ሼር ማድረግን አትርሱ። ከተመቻቸው ሼር አድርጉ ለወዳጅ ጓደኞቻችሁ፣ ሌላ ግቢ ላሉትም ሼር በማድረግ የበኩላችሁን እንድትወጡ ከወዲሁ እንጠይቃለሁ። ስለዚህ ወደ ዋናው ነጥቤ ስገባ እንግዲህ በፍሬሽማን ቆይታችሁ ውስጥ እንዴት ስኬታማ መሆን ትችላላችሁ፣ የፈለጋችሁትን ያቀዳችሁትን አሳክታችሁ መውጣት ትችላላችሁ፣ ቀጣይ ደግሞ እንዴት ዲፓርትመንት መምረጥ እንዳለብን፣ የትኛውን አይነት ዲፓርትመንት ነው ከአሁኑ የሀገራችን ሁኔታ ጋር አጣጥመን መምረጥ ያለብን የሚለውንን እሱም ከተለያዩ ሀሳቦችና መረጃዎችን አሰባስቤ በቀጣይ ፕሮግራም እመለሳለሁኝ። አሁን ወደ ፕሮግራም ሳልፍ እንዴት ነው ስኬታማ መሆን የምትችሉት ነው የሚለው ነው። ስለዚህ የመጀመሪያ ነጥብ የሚሆነው እንግዲህ ሁላችንም ፍሬሽ ሆነን ወደ ግቢ ስንገባ ለኢንቫይሮንመንቱ አዲስ ነን። ስለዚህ ከመጣንበት ኢንቫይሮንመንት ጋር የማይገናኝ ይሆናል። አንዳንዴ ብዙም በቃ አንዳንዴ እንደዛ ይሆናል እና ስለዚህ እንዴት ነው ያንን ነገር ማጣጣም እና ከዛ ከኢንቫይሮንመንት ጋር መላመድ ያለብን የሚለውን ነግራቸዋለሁ። እሱ የመጀመሪያ ነጥቤ ነው። የመጀመሪያው አለባበስ ነው። አለባበስ እንግዲህ ከመጣንበት አካባቢ ጋር ማች ማድረግ የለበትም። ምክንያቱም ኢት ዲፔንድስ ኦን ዘ ዌዘር ኦፍ ዳት ከአካባቢው ጋር ተመሳሳይ መሆን አለበት ማለት ነው። ማለቴ እዛ አካባቢ የለበሳችሁት ልብስ ስስ ሊሆን ይችላል። እዚህ ደግሞ ሙቀት ከሆነ የግድ ቀዝቃዛ ከሆነ ልክ እንደዛ መቀየር ነው። አመጋገብ ሁለተኛው ደግሞ አመጋገብ ነው። አመጋገብ እንግዲህ ባዮሎጂካል ሜታቦሊክ ሲስተማችንን በሚያስፈልገው መልኩ መመገብ አለብን ነው። እንግዲህ እነዚህ የመጀመሪያ ቅድሜ ሁኔታ አድርጌ የወሰድኩት ምንድን ነው፣ ከኢንቫይሮንመንቱ ጋር አዳፕት ካላደረግን ቀጥታ ወደ ንባባችን ገብተን የምንፈልገውን ነገር አናሳካም እና ኢንቫይሮንመንቱ ጋር መላመድ ያስፈልጋል ማለት ነው። ሁለተኛው ሌክቸረሮች ሲያስተምሩ በደንብ እየተከታተልን ማስታወሻ መያዝ የሚለው ነው። እንግዲህ ይሄ ለፍሬሽማንም ብቻ አይደለም፣ በጣም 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 ሊያስፈልጋችሁ የሚችለው ነገርና እናንተም ማድረግ ያለባችሁ ነገር ሌክቸረሮችን እየተከታተልን ማስታወሻ መያዝ የሚለው ነጥብ በጣም ለእኔ በጣም ሜን የሆነ ነጥብ ነው። ምክንያቱም አብዛኞቹ ሌክቸረሮች እንግዲህ ጥያቄዎችን የሚያወጡት ከሚያስተምሩት ነገር ነው፣ ከሚናገሩት ነገር ነው። ሲያስረዱ ምናምን ሲያስረዱ ከሚናገሩት ነገር ነው። ስለዚህ ሲያስረዱ ምናምን የሚናገሩት ልክ ዝም ብለዋል አይደል? እንደ ዋዛ የሚናገሩትን ነገር እሱንን ሪከርድ ማድረግ ይጠበቅብናል ማለት ነው።
ሌላ ሶስተኛው ነጥብ የሚሆነው በቴሌግራም እና በተለያዩ የሶሻል ሚዲያዎች የሚለቀቁ የፈተና ጥያቄዎችን በተደጋጋሚ መስራት ማለት ነው። እንግዲህ በተለያዩ ዓመታት የፍሬሽማን ኮርስ ከጀመረ 3 ዓመት ሆኖ ማለት 2 ዓመት ሆኖታል። ሁለት ዓመቱ ተጠናቋል። ሶስተኛ ዓመቶች እንግዲህ በዘንድሮ በ2014 ዓመተ ምህረት የምትወስዱት ናችሁ። ስለዚህ በእነዚህ ዓመታቶች ብዙ ጥያቄዎች ተለቀዋል። እነሱንን ቴሌግራም ላይ፣ ኢሞ ላይ፣ የተለያዩ ግሩፖች ላይ እየገባችሁ ሰርች በማድረግ እነሱን መያዝ ነው። እንግዲህ በቀጣይ ፕሮግራማችን የሚሆነው እንግዲህ የተዘጋጀበትን የምመጣው ነገር አንድ ቴሌግራም ግሩፕ ወይም ደግሞ ቻናል ከፍቼ በዛ ላይ የተለያዩ በተለያዩ ዓመተ ምህረት የተለቀቁ የፈተና ወረቀቶችን በአንድ ላይ ዶክመንት አድርጌ እልክላችኋለሁ። እሱን በቀጣይ ፕሮግራም ሊንኩን አስቀምጥላችኋለሁኝ። እዛ እየገባችሁ ማንበብ ትችላላችሁ ማለት ነው። ፓወርፖይንትም ይኖራል ማለት ነው። ሌላው አራተኛው ነጥብ የሚሆነው ስትማሩ ያልገባችሁን ነጥብ ዩቲዩብ ላይ ወይም ደግሞ ቪዲዮ ላይ በቪዲዮ በማስደግፎ ለመረዳት ዩቲዩብ ላይ ሰርች በማድረግ መመልከት ነው። ይህ እንግዲህ በቪዲዮ መልኩ ሲታዩ በአጭር ጊዜ እንዲሁም በአይረሴነት መልኩ ትረዱታላችሁ ማለት ነው። ይህ በተለየ የሚጠቅማችሁ እንግዲህ ቀጣይ የምትወስዷቸው ሳብጀክቶችም እናንተ ታውቋቸዋላችሁ። ይህ በቪዲዮ አስደግፋችሁ የምትይዙት መረጃ በጣም የሚጠቅማችሁ ለማትስ፣ ለሎጂክ እና ሰምኋት ለእንግሊሽ ይጠቅማችኋል ማለት ነው። ሌላ በአምስተኛ ደረጃ የምንመለከተው ከትምህርት ሚኒስቴር የተዘጋጁ ሞጁሎች አሉ። እነሱንን ጊዜ ሰጣችሁ ዲቴይሊ ማንበብ እና መጽሐፍ ውስጥ የተካተቱ ጥያቄዎችን ወይም ደግሞ ኤክሰርሳይሶች አሉ። እነሱንን በደንብ መስራት ነው። አክቲቪቲዎች አሉ። እነሱን በደንብ መስራት ነው። ሁሉንም ነገር ዲቴይል ማየት ማለት ነው። እንግዲህ በጣም አብዛኞቹ መምህራኖች እንግዲህ ጥያቄም ሲያወጡ ዲፔንድ የሚሆኑት በሞሸ የተዘጋጀ ሞጁሎች አሉ። በእነሱ ነው። ሞሸ ማለት እንግዲህ አዲስ ከሆነባቸው ሚኒስትሪ ኦፍ ሳይንስ ኤንድ ሃየር ኤጁኬሽን ማለት ነው። በሱ የተዘጋጀ ነው። ላይብራሪ የምታገኛቸው መጽሐፎች ናቸው። እነሱም ማንበብ ዲቴይል ማንበብ ያስፈልጋል ማለት ነው፣ ስኬታማ ለመሆን የግድ። ስለዚህ እንደ አጠቃላይ ሌክቸረሮች በተለይ ባህር ዳር ዩኒቨርሲቲ ነው እንግዲህ ስፔሲፊክ አድርጌ የምነግራችሁ። ሌሎች ግቢዎችም ዲፔንድ በተለያዩ ነገሮች የተወሰነ ቢሆንም ለሌሎች ግቢዎች ይጠቅማል። ስለዚህ ሌክቸረሮች እንዴት ነው ጥያቄ አወጣጣቸው የሚሉትን ብዙ ተማሪዎች ጠይቀውኛል። ስለዚህ እንዴት ያወጣሉ የሚለውን በአጠቃላይ ሁሉም በሚባሉ ደረጃ ጥያቄዎችን የሚያወጡት ከሚያስተምሩት እና ሞሸ ቅድም ያልኳችሁ ሚኒስትር ኦፍ ሳይንስ ኤንድ ሃየር ኤዱኬሽን ካዘጋጀው ሞጁል ብቻ ነው እንግዲህ አብዛኞቹ የሚያወጡት። እንግዲህ ዲፓርትመንት ስትቀይሩ ደግሞ አልባ ዲፓርትመንት ስትመርጡ ከዚህ ከሞሸ ምናምን ይወጣል እና በአጠቃላይ ፍሬሽማን ግን ከዚህ አይወጣም ማለት ነው። ሪፈረንስ ምናምን ነገር አያስፈልጋችሁም። ራሱን ብቻ በደንብ አንብቦ መሄድ ነው። ስለዚህ እንደ ባህር ዳር ዩኒቨርሲቲም እንደዚህ ነው እንግዲህ እንትኑ። ሌላ የጥያቄው ይዘት ስንመለከት የጥያቄው ይዘት ልክ እንደ ዛሬ ቀደሙ ከሃይ ስኩልም ከፕሪፓራቶሪም እንዳየ ነው እንደተማር ነው። ያው ኖርማል ነው። ትሩ ፎልስ አለ፣ ማቺንግ አለ፣ ቹዝ አለ፣ ኤንድ ብላንክ ስፔስ ኦር ኤክስፕሌን ይኖራል። እንግዲህ የሚይዙትን ኮንተንታቸው ወይም ፐርሰንታቸውን ስናይ እንግዲህ ትሩ ፎልስ ኦልሞስት ወደ 20% ይዛል። ያ ማለት ከወጣው ጥያቄ 20%ቱን የሚያክለውንን ነጥብ የሚይዘው ትሩ ፎልስ ነው ማለት ነው። ሌላ ማቺንግ አለ። ማቺንጉም እንደዚሁ 20% ይዛል ማለት ነው። ለምሳሌ ፋይናል ከሆነ ፋይናል እንግዲህ ከሃምሳው ነው እንደምታውቁት። ፋይናል ከሃምሳው ከሆነ 10 ጥያቄ ማቺንግ፣ 10 ጥያቄ ትሩ ፎልስ። እንደዛ ከሆነ ኦልሞስት እንደዛ ነው እንግዲህ ቢለያይም እንግዲህ እንደ ዲፓርትመንቱ ማለት እንደ ዲፓርትመንት ስላችሁ እንደ ሳብጀክቱ ቢለያይም እንግዲህ ኦልሞስት ወደዛ አካባቢ ነው። ወደ 8-10 በሚሆነው ደረጃ ትሩ ፎልስና ማቺንግ ይዛል ማለት ነው። 20-20% ይዛሉ ጥያቄውን ከሚወጣው ሚድም ሆነ ፋይናል ከሚወጣው 20% ትሩ ፎልስ ነው፣ 20% ማቺንግ ነው። ሌላ ቹዝ ደግሞ 50% የሚሆነው ቹዝ ነው። እንግዲህ በአንድ በተሰጠ
በአንድ በተሰጠ ጥያቄ ውስጥ ወይም ደግሞ ፋይናል ሊሆን ይችላል፣ ሚዲ ሊሆን ይችላል። ከዛ ውስጥ 50%ቱን ያክል ከበር የሚያደርገው ቹዝ ነው። ቹዝ ማለት ምርጫ ማለት ነው። ሌላው ደግሞ ብላንክ ስፔስ ነው። ብላንክ ስፔስ ኦር ኤክስፕሌን ነው። ይሄ ደግሞ 10% ነው። አትሊስት ጥያቄው 50 ከሆነ ወደ አምስት ጥያቄ አካባቢ ማለት ነው። ብላንክ ስፔስ ሊኖረው ይችላል፣ ኤክስፕሌን ሊኖረው ይችላል ማለት ነው። ይህ ግን እንደ ሳብጀክቱ ሊለያይ ይችላል። ማለት ለምሳሌ እንግሊዝኛ ከሆነ ኤክስፕሌን ላይኖር ይችላል፣ ብላንክ ስፔስ ቢኖር ላይኖር ይችላል። እንግዲህ በቀጣይ ፕሮግራማችን የምናየው ይሆናል። እሱ ለእንግሊዝኛ፣ ለማት፣ ስላንት፣ ለፊዚክስ፣ ለምናምን እያልን ማለት ነው። እሱን አናላይሲስ እንሰራለን በቀጣይ ፕሮግራማችን። ብላንክ ስፔስ ለምሳሌ እንግሊዝኛ ከሆነ ምን ሊኖር ይችላል? ሪፖርትድ ስፒችን ወደ አክቲቭ ስፒች፣ አክቲቭ ስፒችን ወደ ሪፖርትድ ስፒች ቀይር፣ ሌላ ቮካብላሪውን ይህን እዚህ ጋር ማላ፣ ሌላ ደግሞ ኢሴ ጣፍ ሊሆን ይችላል። በቃ ሳብጀክት ዋይዝ ነው። ይሄ አራተኛ ላይ ብላንክ ስፔስ ኦር ኤክስፕሌን ብዬ የነገርኳችሁ ማለት ነው። ቀጣይ እንግዲህ በቀጣይ ፕሮግራማችን ደግሞ እያንዳንዱን የትምህርት አይነት ወይም ሳብጀክት፣ የጥያቄ አወጣጥ እንዴት ማንበብ እንዳለብን እንዲሁም ይዘቱን አናላይሲስ እንሰራለን። ቅድም እንዳልኳችሁ እንደምትወዱት በጣም እርግጠኛ ነኝ። ለምሳሌ ለእንግሊዝኛ እንዴት ነው ጥያቄ አወጣጡ? የሚወጡ ጥያቄዎች ምን ምን አይነት ናቸው? እንግሊዝኛ ስናነብ የቱን ነው ማንበብ ያለብን? ፊዚክስ ስናነብ፣ ማት ስናነብ፣ ሌላ ሎጂክ ስናነብ ምንድን ነው ማድረግ ያለብን? የትኛውን ጥያቄ አወጣጥ ማን ነው የሚወጣው? በብዛት የሚወጣው የት ላይ ነው የሚለውንን ነገር እሱንን አንድ በአንድ አናላይሲስ ይሰራለሁ ማለት ነው። እንደምትወዱት እርግጠኛ ነኝ። አሁን ለሰጠዋችሁ ነገር አስተያየት ካላችሁ አሁን ለሰጣችሁ መረጃ አስተያየት ካላችሁ ኮመንት ላይ ጻፉ። የምትወዱት ከሆነ ሰብስክራይብ አድርጉ። ሰብስክራይብ ማድረጋችሁ ግን እንዳትረሱ። በቃ ለእኔም ይጠቅመኛል ለእናንተም እንደዚያው ማለት ነው። ስለዚህ ከወደዳችሁ ስለ ወዳጅ ዘመዳችሁ ሸር በማድረግ መረጃውን አጋሩ ማለት ነው። አመሰግናለሁ። ሰላም።